በአንዲት ሀገር የምንገኝ ኢትዮጵያውያን ያውም ደግሞ በፕሌን የአንድ ሰዓት ጉዞ የሚያስኬድ ልዩነት ቢኖር እንኳ ይህን ያህል የሚደነቅ ነገር ሆኖ አንተ ከዛ ነው የመጣ አንተ ከዚህ ነው የመጣ የሚል አስተሳሰብ ከምሁራን የማይጠበቅ መሆኑን በዚሁ አጋጣሚ እንደ ሃይማኖት አባትነቴ ልናርመው የሚገባ ተግባር መሆኑን ለመግለጽ እወዳለሁ። ዩኒቨርሲቲዎች በተፈጥሯቸው የሰው ልጅ ሲቪላይዝድ እንደሆነ የሰለጠነ ፍጡር እንደሆነ መነጋገር እንደሚችል በዲያሎግ መግባባት እንደሚችል ካልተግባባ ሐሳቡን ይዞ መቀመጥ እንደሚችል የሚታይባቸው የሰው ልጅ ስልጡን መሆኑ የሚታይባቸው ቦታዎች ናቸው። በዘር ላይና በሃይማኖት ጥላቻ ላይ የተመሰረተ መቃቀርና በጣም አስከፊ ሆነውም ደግሞ በዲፕሎማ ፋንታ ወላጆች አስክሬን ሲቀበሉ ማየት ይሄ ኢትዮጵያዊ ያልሆነ እናንተን ተማሪዎችን ሁሉ የሚያሳፍር አገሪቷን የሚያሳፍር አድራጎት ነው። በዩኒቨርሲቲ ውስጥ በመሐከላችሁ ያሉትን ጠቁማችሁ ማውጣት ይገባችኋል። ከተፈራራችሁ ይውጧችኋል። አገሪቷን ባዶ ነው የምታደርጉት። ሚዲያዎች አክቲቪስቶች ነን የሚሉ የጥላቻ ዘር የጥላቻ መርዝ ይነዛሉ። እናንተም በዚሁ ተመርዛችሁ ነው። ያሳዝናል እዚህ የደረሳችሁት። ግን ኃላፊነቱ እናንተ ነው። ለምን መጥፎውንና ጥሩውን አመዛዝናችሁ እንክርዳዱን ትታችሁ ጥሩውን ዘር ይዛችሁ መሄድ ነበረባችሁ? ከዩኒቨርሲቲ ተማሪ የሚጠበቀው ይሄ ነው። በዚህ ጊዜ ተምሬ፣ በዚህ ጊዜ ዩኒቨርሲቲ ገብቼ፣ በዚህ ጊዜ ጨርሼ፣ በዚህ ጊዜ ስራ ይዤ ወይም ደግሞ ሁለተኛ ዲግሪዬን ለመያዝ ብላችሁ ያወጣችሁት እቅድ ሁሉ ሊሳካ የሚችለው በአግባቡ ጊዜያችሁን ስትጠቀሙ ነው። ምን ነካን? ምንድን ነው የሆን ነው? ተማሪዎች ምን ነካችሁ? እዛ ውስጥ መሽጋችሁም ደግሞ የተለያየ ነገር የምታደርጉ ጀግንነት እኮ አይደለም ይሄ። ይሄ እኮ ጀግንነት አይደለም፣ ይሄ ፈሪነት ነው። እንዴት እዚህ ጋር ሊደረስ ቻለ ብዬ መጠየቅ እና መለመን እፈልጋለሁ። እባካችሁን ወደ ትምህርታችሁ ተመለሱ። እባካችሁ ሲቪላይዝድ እንሆን። እባካችሁ ኢንተግሬሽን ይኑረን፣ እንከባበር። እኛ እዚህ የተሰበሰብነው አባቶች ጊዜያችን እየተቃረበ ነው። የወደፊቷን ኢትዮጵያችንን ማን እንደሚረከብ አውቀን መሄድ ነው የምንፈልገው። ይሄም ስለሆነ ነው እናንተን የምንማጸነው። ታዲያ ዛሬ በምንም ምክንያት ይሁን ትምህርታችሁን ስታቆሙ፣ የትምህርት ገበታችሁን ጥላችሁ ስትሄዱ ምን ማለት ነው? ይሄ ሁሉ ህልም ከንቱ ሆነ ማለት ነው። እንዳልኖራችሁ ነው የሆነው። ምናልባት ዛሬ ይህንን ተካፍዬ በዚህ አይነት እንደዚህ ሆኜ ነገ እመራለሁ ትሉ ይሆናል። አትሳሳቱ። ነገ እናንተ አይደለም፣ ትናንትም አልፈዋል። ዛሬ ነው መስራት የምትችሉ።